ተጠናቋል። ኦልድ ትራፎርድ ላይ ማንቸስተር ዩናይትድ ከቶተናም ያደረጉ ጨዋታ 3-2 በክርስቲያኖ ሃትሪክ ዩናይትድ አሸንፎ ጨዋታውን ወጥቷል። ተሳቦችን አንሳ በስተመጨረሻ ማለት የምፈልገው ቦስ ብዙ ነገሮችን አንስቻቸዋለሁና ዩናይትድ ባንድ ነገር ብቻ ስለበለጠ 3 ነጥቦችን ይዞ ወጥቷል በያስባል። ይሄ ስልነት በተለይ የተገኙ ድሎችን ወደ ግብ በመቀየር እንጂ ያን ያክል ምንድነው የሚባለው በሁለቱ መካከል በብዙ ነገሮች መበላለጥ አልነበረም። እሱን ተደጋጋሚ አንስተናልና ነገር ግን ከኦን ታርጌቶቹ 6ቶቹ ዩናይትድ 3ቱን አስቆጥሯል፣ ቶተናም 2ቱን አስቆጥሯል። በተለይ ሶንና ኬን ደግሞ ያመከኗቸው ምንድነው የሚባለው አሳዛኝ አጋጣሚዎች ነበሩ መቆጠር የነበረባቸው። እነዛ ቢሆኑ ምናልባት ቶተናም የተሻለው ሊያገኝ ይችል ነበር። ዩናይትድ ግን አንደኛ ሮናልዶ በራሱ ከብቃቱ አንጻር ሁለተኛ የተገኙትን ምድሎች ፐርፌክትሊ በመጠቀሙ ምክንያት ማትሪክ ሰርቶ ስለወጣ ተጋጣሚው ካስቆጠረበት በላይ ግብ ስላስቆጠረ ለዚህ ነው ስልስለ ነበር ያሸነፈው ያልኩ። በመከላከሉ ጥንካሬ እንዳትም ሁለት ግብ አስተናግዷል። ሙከራዎች እንደዚህ የታለፉባቸው መንገዶችም ነበሩ። ያን ያክል ሶሪ ነገር አልተመለከተም። በቶተናም በኩል ያመከላከሉ ሙሉ 3 ግብ ያስተናገደ ነውና እንዳልኩ በጣም ቴምፖ ምን ያልነበረ ብዙ የማጥቂያ ክፍተቶች የነበሩት አንደኛው ቡድን ምናልባት የተሻለ ቢሆን ኖሮ በርከት ያሉ ግቦችን ሊያስቆጥር የሚችልበት ወይ ሁለቱም በሃይ ቴምፖ ቢጫወቱ ኖሮ ከዚህ በላይም ግቦች ልንመለከትበት የምንችል ጨዋታ ይሆን ነበር። ዩናይትድ ግን ስልም ሆኑ ዛሬ በጣም ተቀምጣል። ዋትፎርድ ለት ዋጋ እንዳስከፈለው ሁሉ ማለት ነው ወሳኙን 3 ነጥብ አግኝቷል። ቀጣይ ደግሞ ያሉት ጨዋታዎች እነ ሊቨርፑልና ሌስተር ናቸውና ከዛ አንጻር ደግሞ ጥሩ የስነ ልቦና ተነሳሽነትን የሚያመጣ 3 ነጥብ ነው። በቻምፒየንስ ሊግ አትሌቲኮ ማድሪድም አላቸውና በከባድ ጨዋታዎች ሳምንት ባሉበት ጊዜያቶች ላይ እንደዚህ አይነት ከባድ ጨዋታን በሜዳ በእንደዚህ አይነት መልኩ ስታሸንፍ ጥሩ ግን ተሻሽሏል ወደሚል ያመራል የሚል እምነት ግን የለኝም። ችል ጨምሩ ያለው በቶተናም በኩል አሁንም ከዩናይትድ በላይ የመሆን ቻንስ አላቸው። 27 ጨዋታ ነው ያደረጉትና ይሄን ኮንሲስተንሲ ግን እያመጣ አይደለም። አንቶኒ ኮንቴና ጫና ውስጥም ይገባል ከዚህ ጨዋታ በኋላ ኦብቪስሊ፣ ምክንያቱም የቶፕ ፎር ተቀናቃኙ ነው ዛሬ ነበር በዩናይትድ በኩልና ዛሬ ጫናው ከዩናይትድ ቤት ወጥቶ ወደ ቶተናም ያመራል ብዬ በሙሉ እምነት መናገር ይችላል። ምናልባት የሁለቱም ቡድኖች የዛሬው አቀራረባቸው እንደነ ሊቨርፑል እንደነ ሲቲ አይነት ቡድኖች ጋር ቢሆን ኖሮ በጣም ይከብዳቸዋል ብዬ አስባለሁ። በተለይ የሁለቱም ቡድኖች የመሃል ሜዳ ጥምረት ያን ያክል አልተመቸኝምና በደከም ባሉ ወይ ደግሞ አጠቃላይ ለዛሬ ዘውት ከመጡት ያጫወቱ ጋር አንጻርና ካስገባቸው ተጫዋቾች አንጻር ያላቸው ሜዳ ላይ ብቃት ሁለቱም ቡድኖች ድክመቶቻቸው ጎልተውብኛል። እንደዚህ አይነት ነገሮችን ለማለት ያስደፈረኝ ነገር ምንድነው? አንደኛው ከኳስ ቁጥጥር አንጻር ሁለቱም ተመጣጣኝ ናቸው። 55-45 አካባቢ ናቸው። የጎላ የኳስ ቁጥጥር ድርሻ የያዘ ቡድን የለም። እንደዚሁ ከግብ ሙከራዎችም አንጻር ስንመለከተው ሁለቱም ኦን ታርጌት 3-3 ነው የሞከሩት። ዩናይትድ ከነዛ ውስጥ 2ቱን አስቆጥሯል። ቶተንሃም እንደዚሁ አንዱን አስቆጥሯል። ኢቭን ግቦቹ የተገኙበት መንገድ እንኳን ስንመለከታቸው ቅጽበታዊ ናቸው ሶስቱም። አንደኛው ፍጹም ቅጣት ምት ነው። ምናልባት እያየሁት ነበር ክሉሴቭስኪ ያንን ኳስ ክሮስ ያደርገው ቴሌሽ በቹ ባይነካው ኖሮ ሄዶ አደገ ተርድሉ ቀላል ነበር። ከፊት ባሉት በነማጎል አይነት ተጫዋቾች ኳስ ክሊር የመደረግ እድሉ ሰፊ ነበር። ያ ግን ፍጹም ቅጣት ምት ሆኗል። እንደዚሁ የክርስቲያኖ ሮናልዶ የመጀመሪያው ሙሉ ለሙሉ የግል ብቃቱ ነው። እንደዚሁ ሁለተኛው ግብ ደግሞ ሲቆጠር እኛም እያነሳ እንደውም ቶተናም በተሻለ ጨዋታው ሊቆጣጠር በመሰለበት ሰዓት አቻ ከሆነ በኋላ ሌሎች ማጥቃቶችን መሰንዘር የኳስ ቁጥጥር ብልጫዎችን ለደቂቃዎች ይቆዩ ማለት ነው እነዛን መውሰድ በጀመረበት ሰዓት ነው የዛች የሪኮሎን መስመሩን ጠብቆ የካለ መከላከሉ አንጻር የነበረችውን ኳስ ዩናይትዶች ተጠቅመው ወጥተዋልና ምናልባት እንደ ጥንካሬም ካነሳውኝ እኔ በዩናይትድ በኩል የተገኙ ድሎችን
በቃ ትንሽም ይሁን መጠቀም ሁለቱ ነበሩ በጣም ያለቀላቸው ድሎች ኦን ታርጌት የተመቱት በሮናልዶ ሄዱት ሁለቱም ተቆጠሩ ቀደም ሲል ለመግቢያ ላይ ዩዋትፎርድን ያነሳው ነበር የዛለት እንደነዚህ አይነት ስልነቶች ቢኖሩ ቡርኑ ምናልባት 3 ነጥብ ይዞ ሊወጣ ይችል ነበር ዛሬ ግን በተሻለ ከዩዋትፎርድ በላይ የሚፈትን ቡድን ነው ያለው የዛለት ያክል የፈጠራቸውን ድሎችና እንዲሁ ክፍት ሆኑ የማጥቂያ ቦታዎችን አላገኘም በዛ ደረጃ ግን ሁለት ግቦችን አስቆጥሮ የመራ ጨዋታውን ወጥቷልና ይሄ ነገር ከዩናይትድ በኩል ለጥሩ ነገር አይዋለው የሁለቱም ቡድኖች የማል ሜዳ ጥምረቶችን ያነሰው ነበር በዩናይትድ በኩል የማቲችና የፍሬድ ጥምረት ያን ያክል መከላከሉንም በጣም ከመጋለጥ የሚያድን ማጥቃቱንም እየሄደ የሚያግዞ ነው አላገኘውትም በእንግሊዝ እዚህ ቦታ ላይ ስትጫወት በግራና በቀኝ ኦቨርላፕ የሚያረጉ ተጫዋቾች የሚጥሉትን ቦታ የሄዱ መሸፈን አንዳንድ ዳርት ወርኮች ላይ መሳተፍ ኢንተርሴፕሽኖች ልታበዛ ይገባል ታክሎች ሊኖሩ ይገባል እንደዚሁ ከኳስ ጋር ባሉ እንቅስቃሴዎች የካውንተር መነሻ የሆኑ ፓሶችን ማድረግ አለብህ ለማጥቃት መነሻ የሆኑ ተጫዋቾችን እያየ እነሱን ማቀበል አለብህ በሄድኝ በኩል ቡርኑ የማጥቃት ሂደቱን ቢሄድ ግብ ሊያስቆጥር ወይ ምድል ሊፈጥር ይችላል ብለ እነዛን ሁሉ ነገሮች ማይንድ አርገ መንቀሳቀስ አለ ባውማቲች የእንደ 6 ቁጥር ሆኖ ነው ደብል ፒቮት ላይ ያለው ደሞ ፍሬድ የቦክስ ቱ ቦክስ ሚና ነው ይዞ እየተጫወተ ያለውና ፍሬድ ማን ነው ማቲች ከድሚውም ከምኑም አንጻር ያን ያክል አልወቅሰም ኢቭን ያለው ብቃት ጥሩ ነው ከብዙ ነገሮች አንጻር ፍሬድ ግን በ45ቱ ደቂቃ ውስጥ ነበር ወይ የኔ ጥያቄ ነው እና ምናልባት ከረፍትም ላይ መለስ ይችላል ብዬ ማስባለሁ ይሄ ምና የኔ ግምት ነው የሚሆነው ፖግባን ወደ ኋላ ስበው ከሊንጋርድ አሊያም ከማታ አንደኛውን 10 ቁጥር ላይ ለመጠቀም ይደፍራሉ ብዬ አስባለሁ ራልፍ ራኒክ እንደገቡም እንኳን ባይሆን የመጀመሪያው ቅያሪያቸው ይሄም ሊሆን ይችላል የሚል እምነት አለኝ በፍጹም የጉላን ከሰካሴ አልተመለከትኩበትምና ፖግባንም ይሄድ በማጥቃት ረገድ ውስጥ ማገዝ አለበት የኳስ ንክኪዎችን ይፈልጋል ፖግባ ብቻውን ምንም ማያረገውምና እዛ ጋር ተደጋጋሚ ሊያገኘው የሚገባው ተጫዋች አንደኛው ፍሬድ ነበር እንደ 8 ቁጥር ወይም እንደዚህ እንደ ቦክስ ቱ ቦክስ ምን ነው ይሻላል እንደዛ ተጫዋችነቱና በሁለቱም ረገድ አልተመለከትኩትም ፍሬድ ከዚህ አንጻር እሱም ይቀየረው ተጫዋች ይመስለኛል ያው ሌላ ማክቶሚናይ ስለሌለ እንግዲህ ፖግባን ያንን ቦታ ሰጥተው ሊንጋርድን አሊያማ ታዛጋሪ ተጠቀም ይችላል ብዬ አስባለሁ ሌላኛው ራሽፎርድ ነው እሱንም ቅድም አንተም ሰለሞን ስታነሳው ነበር ያን ያክል ሳንቾ በዚህ በኩል የነበረው ምርጥ እንቅስቃሴ ስላየን የራሽፎርድ ምን ያክል ሚናው እንዳነሰ መገመት አይዳግትምና የሱ ምን አልባት ፈጣን ቅያሪ ላይሆን ይችላል ግን እንደነ ኤላንጋ አይነት ተጫዋቾች እዛ ጋር ሊገቡ ይችላሉ ብዬ አስባለሁ በቶተናም በኩልም በተለይ የቤንታንኩርና ሆይቤ ጥምረት ከባህሪያቸው አንጻር ስንመለከተው ደግሞ በጣም ባላንስ መሆን ነበረበት ቡሩ ሁለቱም ግማስ ቁጥርኩ ችግር የለባቸው ከሚናቸውም በላይ ይሄንን ይተገብሩላል የማጥቃት መነሻውን ኳሶችን ይሰጣሉ ለተከላካይ ደግሞ ሽፋን መስጠት እንደዚህ ኳሊቲያቸው ነው ግን በዛ ደረጃ ደግሞ ሱም ፐርፎርማንስ እየሰጡ አይደለም ለአንቶኒዮ ኮንቲ በሁለተኛው 45 ያ ነገር ተሻሽሎ ከመጣ ቶተናም በጣም አስፈሪ ቡድን ሊሆን ይችላል የሚል እምነት አለኝ ካልሆነ ግን እሳቸው ይሄን ነገር ከቅያሬ አንጻር እንዴት ፊክስ ሊያደርጉት ይችላሉ ነው እንጃ ምክንያቱም ሃሪ ዊንክስ ነው ያለው እሱን ቀይሮ ማስገባት ያለውጥ ያመጣል እኔ በዚህ ቢከትሉ የሚል እምነት አለኝ ግን የሁለቱ ተጫዋቾች ሞር በተሻለ በተለይ ደግሞ ቡርኑ ወደ ማጥቃት በሚሄድበት ጊዜ ኳሶቹን እኔ ቶተናም ቤት ኳሶቹን ቶሎ ቶሎ ተደጋጋሚ አታኪንግ ሰርዱስ መስጠት ይመስለኛል ኬን ሶን ክሉሴቭስኪ ነው የሚያገኙትና እድል መፍጠር የተፈጠረው ማስቆጠር ችግር የለባቸውም ስለዚህ ይሄን ነገር ሞር ከቶተናም ሚድፊልድ እኔ ጠብቃለሁኝ በትልቁ ሌላ ግን ማንሳት ምፈልገው ጄደን ሳንቾና ክሉሴቭስኪ በተለይ ጄደን ሳንቾን በደንብ አዳፕት ያደረገም ቡርኑ አጠቃላይ ያለበት ችግር ነው እንጂ ወደ ፐርፌክሽኑ ከመጣ ቡርኑ ጎልቶ የሚወጣው ተጫዋች እሱ ነው በያስባለሁ አሁን የመጣ አካባቢ ጥሩ አልነበረም ከብዙ ነገር አሁን ግን በደንብ አዳፕት አድርጓል ተጽኖቹም የጎሉ ነው የሚገኙት አሁንም የሁለተኛው ጎል የሱ አሲስት ነው በቶተናም በኩል ክሉሴቭስኪ በዚህ በስድስት ወሩ ነው የመጣው ትር ላይ ከመጣ በኋላ ግቦችን አስቆጥሯል ወደ ሁለት የሚጠጉ ግቦችን አሲስትም ያደረገ ነው ዛሬም እሱ ነው እንግዲህ ለፍጹም ቅጣት ምት መገኘት ምክንያት የሆነውና እነዚህ አዳዲስ ፈራሚዎች ወቅታቸው ቢለያይም የመጡበት አንደኛው ቀስያ ላይ ተላመደ ይመስላል ሳንቾ ክሉሴቭስኪ ደግሞ ቶሎ የተላመደ ይመስላል ሁለቱን ከጥሩነት አንጻር ማንሳት ይችላልው
1 2